ما شاء الله أحلى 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 من كلها ميموري. والله فنانة. በቃ ሳትከርኝ ሆነ እንደ መች ጥለሽ መጣሽ? ሳ ማሻአላህ ባቡል ኸይር ነው። አንዳንድ ሰው እዚህ ሰው እንጀራ ሲጋግር እንደው ተጫወታችሁበት ምናምን እንደዚህ እንደዚህ ይላል። አንደኛ አስለን እንጀራው ዞሮ ዞሮ ይበላል፣ ምንም የሚጣል ነገር አይደለም። ተበላሸም ተሳካም ይበላል። ከዛም አልፎ ግን አላማው ምንድነው? በዚህ ቻሌንጅ ውስጥ አልፎ ብዙዎች ያው አንድ እንጀራ እዚህ 50 ብር ነው። የጋገረው ሰው ሁሉ የጋገረበትን ከፍሎ ይሄዳል። የቻለውን ከ50 ብር አንስቶ ደስ ያለውን ከፍሎ ይሄዳል። በዚህም ደግሞ ጤፍም ይሁንላ። ከሩስ በኋላ ወደ እንጀራ መጣለች። በአንድ ጊዜ ነው የገባት። አንጎቻ ነው እኔ። ብዙ ጊዜ አንጎቻ ነው እኔ መጋገር። አረ ከኔ አንጻር ደግሞ የሱ አይ በጣም ቆየው ከጋገርኩ። ለዛ ለዛ ነው አይኔ ደግሞ ቁጠባ ነው። በዛ ላይ ያስቀርቻ። በዛችኛ እኔ ደግማለሁ። በዛችኛ ቁጠባ ነው። በየትኛ በዚህ ዳኛ እስቲ ይወጣል እኮ እንጀራው ጋር ስራ እየገባች ነው ለማሽነፍ። ማሻአላህ የማን ነው ቀድሞ የሚመስለው? ቀድሞ የተጨመረው ነው። አታምጭስ ራሱ ቀድሞ እንትኑም ደግሞ ለኤሌክትሪኩ ቅርብ ነው። እሱ ኤሌክትሪኩ በጣም ይቀርባል። እንደው ያንተ ይቀርባል። እንደው በጣም ጓደኛችን ነው። ይታወቅ ሙቤ ይባላል። ተናበል የሱመያ ልጅ ናት። እቺ ቀስቀስ ሰማችሁ? የኢትዮጵያ ካርታ የአፍሪካ እኔ ይቅርብኝ። አምጪ ዙዙ ጋግር ነይ ማን ተቀርጾ ማን ይቀራል? ጂቢ ቦርሳሽን መቀነት ካለ ሙባረክ ነው። ይውት በጣም ቆዩ እንጀራ ከጋገር። ማሻአላህ ማሻአላህ ብያለሁ። በነገራችን ላይ ማሻአላህ ያጋጠመ ጥራቱን ካሜራ አሪፍ ነው።
ኡይ አላህ ይማረው ረህመቱላህ አለ። Gracias.